ከመስኖ ልማት በተጨማሪ ለአሳ እርባታና ለሌሎች አገልግሎት የሚውለው የአጅማ ጫጫ የመስኖ ፕሮጀክት በፍጥነት እንዲጠናቀቅ የአማራ ክልል ሙሉ ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአጅማ ጫጫ የመስኖ ፕሮጀክት 28 በመቶ የግንባታ ሂደት ላይ ይገኛል። ብርቱካን ማሞ በጉዳዩ ላይ ዝርዝር ይዛለች። 7000 ሄክታር መሬትን የሚያለማውና 14000 አርሶ አደሮችን ተጠቃሚ የሚያደርገው የአጅማ ጫጫ የመስኖ ፕሮጀክት በሶስት ምዕራፍ ተከፋፍሎ እየተገነባ ነው። በአማራ ውሃ ስራዎች ድርጅት እየተገነባ ያለው ይህ የመስኖ ግድብ የሶስት ዓመት ጊዜ ያላቸው ሁለት ፕሮጀክቶችን በስሩ ይዟል ይላሉ የፕሮጀክቱ ስራ አስኪያጅ ብሩክ ሙልጌታ። ሁለት ፕሮጀክት ነው እዚህ የያዝነው። አንደኛው ግድቡን የመገንባት፣ ሁለተኛው ደግሞ 3000 ሄክታር ወይም ደግሞ የቀኝ ክንፍ የሚባለውን መስኖ ስራ መገንባት ነው። የመጀመሪያው የግድብ ግንባታው በ2013 የጀመር ነው አሁን ላይ ወደ 27.75% የደረሰ ፕሮጀክት ነው። ሁለተኛው ደግሞ በ2014 ተሰጥቶን ጥቅምት ላይ ስራ የጀመርንበት ነው። ወደ 3.35% የደረሰበት ሁኔታ ነው ያለው ማለት ነው ፕሮጀክቱ። በርካታ ተግባራትን ያጣመረው የመስኖ ፕሮጀክት በጥራት እንዲገነባና በተባለለት ጊዜ እንዲጠናቀቅ የባለድርሻ አካላት ትብብርና ቁጥጥር እየተደረገበት ነው ያሉት ደግሞ የአጅማ ጫጫ የመስኖ ፕሮጀክት የአማራ ዲዛይንና ቁጥጥር ተጠሪ መሀንዲስ ይልማ ዋጋይ ናቸው። በግድብ ውሃ የሚደማ መስኖ ልማት ፕሮጀክት ነው። በአጠቃላይ ወደ 7000 ሄክታር ያለማል። ወደ 14000 ሀውስ ሆልድ ወይም አባወራዎችን ተጠቃሚ የሚያደርግ ፕሮጀክት ነው። ግድቡ የሚተኛበት ወደ 640 ሄክታር ግድቡ የሚተኛበት ሁኔታ አለ። ወደ 55.5 ሚሊዮን ሜትር ኪዩብ ውሃ ይይዛል። የዞኑን የማልማት አቅም የሚያሳድገው የመስኖ ፕሮጀክት ዘርፈ ብዙ አገልግሎቶች ያለው በመሆኑ ዞኑ በተገቢው መልኩ እየደገፈው ይገኛል ያሉት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ናቸው። አሁ እንግዲህ 7000 ሄክታር መሬት ነው የሚያለማው። እጅግ በጣም ዘርፈ ብዙ ጥቅም ነው ያለው ይሄ ወንዝ። አንደኛ አርሶ አደሩ መስኖ ያለማበታል፣ ሁለተኛ አሳ እርባታ ይለማበታል፣ በሶስተኛ ደረጃ ለከተሞች እድገት ከፍተኛ የሆነ አስተዋጽኦ አለው። ዙሪያውን ሪዞርቶች ከተማ የሚመሰረትበት አሳ የሚረባበት የስራ እድል የሚፈጠርበት ነውና ዘርፈ ብዙ ነው ያለው ጥቅም። የመስኖ ፕሮጀክቱ በተያዘለት እቅድ መሰረት አፈጻጸሙ ክፍተት ቢኖርበትም አስቸጋሪ በሆኑ ሁኔታዎች ውስጥ ሆኖ ግንባታው አለመቋረጡ የሚበረታታ ነው። በመደገፍና ማካካሻ በማድረግ ቶሎ እንዲጠናቀቅ ይደረጋል ያሉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። ጅማ ጫጫ ፕሮጀክት አፈጻጸሙ ሲታይ ከሌሎች የመስኖ ግድብ ፕሮጀክቶች የተሻለ አፈጻጸም አለው። ያም ሆኖ አሁን 40% መገኘት ሲገባው 28% ላይ ነው የሚገኘው። ይህን ማካካሻ በመስራት ተሎ እንዲያፋጥ ማድረግ አለብን። ከዚያ ባለፈ መንግስት በአማራ ክልል ውስጥ ያሉት አርሶ አደሮች 80% የሚይዙ ናቸው። ድህነትን እናጥፋ ካልን አብዛኛው የ80% ህይወት ማሻሻል አለብን። የዚህን አርሶ አደር ህይወት የሚቀይረው ደግሞ እንደዚህ አይነት መሰል ፕሮጀክቶችን በማስፋፋት ውሃን በመጠቀም በአመት 3 ጊዜ ማልማት ስንችል ነው። ስለዚህ አጅማ ጫጫ ፕሮጀክቱ ተሎ ሲጠናቀቅ በዚህ አካባቢ የሚገኘው አርሶ አደር በ7000 ሄክታር መሬት ላይ በአመት 3 ጊዜ በማምረት የአማራ ክልልን የነፍስ ወከፍ የምርት ገቢ መጠን በእጅጉ ያሻሽላል ብለን እንጠብቃለን። ክልሉ ያለውን እምቅ የተፈጥሮ ሀብት በመጠቀምና በመገንባት የክልሉን ምጣኔ ሀብት መደጎም ያስፈልጋል። ለዚህ ደግሞ ይህንን የመስኖ ፕሮጀክት ጨምሮ ሌሎች በግንባታ ላይ ያሉትን ማጠናቀቅ ያስፈልጋልም ነው ያሉት ርዕሰ መስተዳድሩ። በከፍተኛ የመስኖ ግድቦችንም ዝቅተኛ የመስኖ ግድቦችንም በመጠቀም ምርታችን ማሻሻል አለብን። ምርት ካላሻሻልን ህይወትን መቀየር አንችልም። ይሄ ምርት ሲሻሻል ነው ኢንዱስትሪ መስፋፋት የሚችለው፣ ግብዓት ሊያገኝ የሚችለው፣ ሀብት ሊመጣ የሚችለው። በመሆኑ በዚህ ላይ ትኩረት አድርገን እንሰራለን። በሌሎችም የታሰቡ ብዙ ፕሮጀክቶች አሉ። ስለዚህ አጠቃላይ አማራ ክልል ያሉ ውሃዎችን በአግባቡ ለመጠቀም ጅምሮች የሚያበረታቱ ናቸው። ይሄን አጠናክረን አርሶ አደሩ እና አጠቃላይ ክልላችንና ሀገራችን ተጠቃሚ እንዲሆኑ ትኩረት ሰጠን እንሰራለን። ስለዚህ እነዚህ አይነት ፕሮጀክቶች ድህነት የሚያወጡን ፕሮጀክቶች ናቸው። አስፍተን ትኩረት ሰጠን በጊዜው እንዲጠናቀቅ እንሰራለን ማለት ነው። 640 ሄክታር ላይ የሚያርፈው ሰው ሰራሽ ሐይቅ በአገልግሎት ዘርፍ መሰማራት ለሚፈልጉ አካላት እንደ አንድ አማራጭ ይሆናልም ነው የተባለው።